በለሲ ከሰዎች ከሰው ሳይሆን ዛሬ ከሰው ሳይሆን በጌታ የሆነ ምርጫ በጌታ የሆነ ምርጫ ያገኘኛል ያገኘኛል ከዚህ በኋላ ከዚህ በኋላ በርካታ ክርስቲያኖች ባንተ ተሰናክለዋል yes በርካታ ሰዎች ወደ ጌታ ቤት እንዳይመጡ አንተ በርዘግተሃል ያ ብዙ ሰዎች በኃይል ሲነሱ ከብዙ ሰዎች ጋር በመሆን የእግዚአብሔርን ቤት እንደመጥፎ ጉዳይ ቆጥረሃል yes በቻለ የዞርክ ቸርቾችን በታትነህ አቃጥለህ ቢሆን ደስቶ አንተ አትችልም ነበር እንዳሰብኩ አልሆነም እንጂ በብዙ ኮንዲሽን አንተ የቆምክ ሰው ነህ ደፋር ነህ yes ፈጣን ነህ አዎ ቀልጣፋ ነህ አዎ እውቀት አለ አዎ ያገኘ ሰው ሁሉ ካንተ ይግባባል ይስማማል yes ለምን ድረ ባታቀን ሰው ለመልካሙ ካንተ ይስማማል yes ለክፋትም ይስማማል yes እንደ ድንገት ሆኖ ማለት ነው ብትዋሽ እንኳን አንተ ይሳካልሃል ብትናገር ይሆንልሃል yes ሞላን አየው ሞላ የናቲ የናቲ አባት አባት አየው yes ዋቻ ሞን አየው ያባቴ አባት ነው ያባቴ አባት ነው አየው አ ሳኦል ጳውሎስ ሆነ አይደለም yes ሳኦል ጳውሎስ ሆነ አሁን ዲል ይሆን ነው ታረቀኝ yes ማነው ስሙ ታረቀኝ በሰው ምርጫ አይደለም በጌታ ምርጫ ነው ማረው አሜን ከዛሬ ጀምሮ ቄስ ታረቀኝ ነህ አሜን አይ ሪሲቭ ለጌታ ክብር ለልፋ መሰከራለ አ የመጀመሪያው እጅግ በጣም መልኩ የሚያምር ቆንጆ የሆነ ወንድ ልጅ ወንድ ልጅ አ ወልደ እዚ ቆሜ አያለው ይሄ በመስታወሻ ላይ አ ቆይ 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 በመስታወሻ ላይ አ ሲ በመስታወሻ ላይ በመስታወሻ ላይ ቆይ እግዚአብሔር ሆይ ወንድ ልጅ ስጠኝ አ ሲሙንም እኔ ላውጣ አንተ አጽልቅልኝ yes major one ተብሎ የሚጠራ አ Nabi Israel yes tareke kibir kibir tareka uretake sibere yesus tareke yesus abay tareke hallelujah geta ndi yalay no agelekilenyalle a agelekile merich yallo aw ine kante ga ihonallon yes be geta fitonya na ho geta ndi yalle and በጸጋ ይባርካለሁ አሜን ሁለት በፋይናንስ ይባርካለሁ አሜን ሶስተኛ በልጆች ይባርካለሁ አሜን የማቴዎስ ወንጌል ምዕራፍ 28 ያለው ቃል ባንተ ላይ ሰርቷል አሜን ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ በሕይወት ሰርቷል አሜን እኔ በዚ እኔ ይወጣለሁ ይወጣለሁ አገለግላለሁ አገለግላለሁ በእግዚአብሔር ቃል ላይ በእግዚአብሔር ቃል ላይ በዛ አመት ሲንትፍ መቶ ጥፍ ጽፍ ያለ በመስታወሻ ያለ ዘፍጥረት ምዕራፍ 26 ላይ ያለው ቃል ባንተ ላይ ጸንቶ ምሰራ በዘመን ደርሷል አሜን አሜን አገልግለ ቆመ ተነስተ እስከማይሰለች አሜን አሜን እኔ የማውደል እንግድ በጌታ መንፈስ ሳውዝ አፍሪካ ቲወንጌል ተምሬ ተማርቄ በሆና ቸርች እግዚአብሔር ኪዳን በሚል ቸርች ባስተማርነት ጸጋ ሲያገቡ እኔ ቲዮሪ በቃ ከበደኝ ሂስትሪ ተናግሬ አፕሊኬሽን ከሌላ የሚናገረውን የእግዚአብሔርን ሃይ ኤክስፒሪየንስ ማድረግ በቃ እኔ ሲናገር ሰው ነፃ ማውጣት ዲሊቨራንስ በቃ ሳይንስ ወንደርስ ኤንድ ሚራክልስ እንዶ ዛሬ የማጣውበት ዋን አናውንቲንግ በቃ ኢምፓርቴሽን ኦፍ ጸጋን ሼር ለማድረግ ብቻ ነው የማጣውት ቆይ ተቀብተ አሁን ያልሁ ጉዳይ እኔ በዚህ በሶፊት ስለማይመቸኝ ነው አለን ጌታ yes እኔ ነብይ ሆኜ ከተፈጠርኩ እስከ ዛሬ ድረስ ቄስ የሚባለው ወርድ yes
How are you, Milo? Nebina Milo. Yes. Get them in a minagre. Yes. Kazare Jemro. Amen. Amen. Beso watch Besmagle Saihon. Yes. Betimir to Saihon. Yes. Kexabe Yaganyo. Yes. Sim. Yes. Amen. I receive. Yes. Tagle Glenya. Amen. America le bizu drijitoch inorwal. Amen. Canada le bizu inorwal. Amen. I receive. South Africa bizu inorwal. I receive. Ethiopia bante bizu gudey yihonal. I receive. Prophetic confirmation. Exaber yetenagara no ihe hullu. Kazi befit tenagro fulfillmentu macheno mifatsamo biye no baka. South Africa tiche matawut. Tawko. Maybe tlantina miaku solo yichilal. አሁን ላታውን ጌታ ሲናገር ማለት ነው የመጨረሻ ማለት ነው እሄ ትምብት አይደገም ሆኖ ታገኛለህ አሜን አይ ሪሲቭ የማይደገም ትምብት አሜን አይ ሪሲቭ ደሞ ደሃ አትሆንም አይ ሪሲቭ አሜን በርካታ አሜን አሜን እኔ ራሴ እንደ ፍላይንግ ኢቫንጀሊስት መሆን ነው የሚፈልገው that is one of my office እግዚአብሔር ከሰጣቸው ጸጋዎች አንዱ ነው Yeah, it's prophetic confirmation. Yes. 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 Amen, I receive. Amen. Exactly. Yes. That is my office. Amen. Yes. Amen. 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 Yes. Amen, I receive. Most of the time, in doing it, Malano, Xavier, Bam, Naviat, Bizugiz, Batalak Naviat, impartion, Indo Bakirbu Malan, Bazi Asramus Bante, impartation, impartitaragan, Yona Bayer Lai Malan, in the aeroplane in this in Safa, I change my thought. I receive, Barai. Zimbele Kuchuvel, Abrin Sendian, Lantexeder Swan. Amen.